ይሄ ኦኬ። በድጋሚ እንደምን አላችሁ? ያው እኔ ጋር ሆነን እስካሁን ድረስ ስናይ የነበረው ሲ ሻርፕ ፕሮግራሚንግ ላንጉዌጅ ነበረ፣ በዛሬው ቀን ማለት ነው። ሲ ሻርፕ ማለት ምን ማለት እንደሆነ፣ ዲቨሎፕመንት ኢንቫይሮንመንቱን፣ ፕላትፎርሙን፣ የምንሰራቸውን ፕሮጀክት ታይፖች አይተናል። እነዚህን ነገሮች የምነግራችሁ እንዲሁ ዝም ብሎ ለመንገር ብቻ ሳይሆን ኤኒ ፕሮጀክት ስትሰሩ የትኛው ነው ለካምፓኒ ፊት የሚያደርገው የሚለውን አይደንቲፋይ እንድታደርጉ ነው። ለምሳሌ አንድ ካምፓኒ ውስጥ ብትቀጠሩ እና እናንተ አፕሊኬሽን ዲቨሎፕ አድርጉልኝ ብትባሉ ግን ኢንተርኔት የለውም ቢባል ያ ካምፓኒ የምትሰሩ መስራት ያለባቸው ዊንዶውስ ቤዝድ የሆነ አፕሊኬሽን ነው ማለት ነው። ኢንተርኔት አቬላብል የሆነበት ብዙ ሰው ኢንተርኔት ተጠቃሚ ነው ከተባለ ደግሞ ዌብ ቤዝድ የሆነ አፕሊኬሽን ዲቨሎፕ ታደርጋላችሁ ማለት ነው። ስለዚህ ዌብ ቤዝድ ነው አፕሊኬሽን ወይስ ኢንተርኔት ነው አፕሊኬሽን ብላችሁ ዲፋይን ማለት ዌብ ቤዝድ ነው ወይስ ዊንዶውስ ቤዝድ ነው ብላችሁ ዲፋይን የምታደርጉበት የፕሮጀክት ታይፕ እየተባለ ይጠራል ማለት ነው። ፕሮጀክት ታይፕ የሚባለው እሱ ነው። ስለዚህ ፕሮጀክት ታይፕ ማለት ምን ማለት ነው ብትባሉ ካምፓኒያችሁ የተቀጠራችሁበት ካምፓኒ የሚፈልገው የፕሮጀክት ታይፕ ማለት ነው። ምን አይነት ፕሮጀክት ነው የሚፈልገው የሚለው አንዳንድ ቦታ ላይ ብዙ ሰው ሞባይል የሚጠቀም ከሆነ ሞባይል አፕሊኬሽን ዲቨሎፕ ታደርጉላቸዋላችሁ ማለት ነው። ስለዚህ አይዘር ሞባይል ኦር ዊንዶውስ አለበለዚያም ደግሞ ዌብ ዲቨሎፕ ማድረግ የምትችሉበት ፕሮጀክት ታይፕ ይባላል ማለት ነው። ብዙዎችን ፕሮጀክቶች ስትሰሩ ፕሮግራሚንግ ላንጉጅ ትጠቀማላችሁ። ከነዛ ፕሮግራሚንግ ላንጉጆች ውስጥ ብዙ ጊዜ ብዙ ሰዎች የሚጠቀሙት አንደኛው ፕሮግራሚንግ ላንጉጅ ሲሻርፕ ነው። ጃቫ፣ ፒኤችፒ እና ፓይተን የሚባሉ ፕሮግራሚንግ ሌሎች ፕሮግራሚንግ ላንጉጆች አሉ። እነሱን ቪዲዮ እየለቀኩ ስለሆነ ፎሎ ማድረግ ትችላላችሁ። እኛ ግን እየተማርን ያለ ነው ሲሻርፕ ነው። ማንኛውንም ፕሮግራሚንግ ላንጉጅ ስትማሩ ደግሞ ፕሪንሲፕሎች አሉ። ለምሳሌ አንድ ሰው የመሆኑ ፕሪንሲፕል ምንድን ነው ብትባሉ መናገር መቻል አለበት፣ መመገብ መቻል አለበት፣ ከአንድ ቦታ ወደ አንድ ቦታ ይንቀሳቀሳል፣ ከዛ በኋላ ደግሞ ጤነኛ ከሆነ ያስባል ማለት ነው። እነዚህ የአንድ ሰው ፕሮፐርቲዎች ናቸው። ማንኛውም ፕሮግራሚንግ ላንጉጅ ስንሰራ ደግሞ ፕሮፐርቲዎች አሉ። ማንኛውም ፕሮግራሚንግ ላንጉጅ እንትን ቫሪያብል ይቀበላል። ቫሪያብል ማለት ነው ከሰዎች እቃን ሴቭ ለማድረግ የምንጠቀምበት ወይም እቃን ለማስቀመጥ የምንጠቀምበት ስቶር ማለት ነው። ስለዚህ ስቶሬጅ ማለት ነው። እንደ ስቶሬጅ አንድ ቫሪያብል የሚባል አለን። ይሄ ቫሪያብል ምን እየተባለ ይጠራል? በአንዳንድ ፕሮግራሚንግ ላንጉጆች ቫሪያብል ይባላል፣ በአንዳንዶቹ አትሪቢዩት ይባላል፣ በአንዳንዶቹ ደግሞ ፕሮፐርቲ ይባላል። ሁሉም ግን ቫሪያብሎች ናቸው። ሌላው ደግሞ ዳታ ታይፕ ያስፈልገዋል። እያንዳንዱ ቫሪያብል የሚይዘው ነገር ስለሚለያይ አንዳንዱ ነምበር ይይዛል፣ አንዳንዱ ስትሪንግ ይይዛል። ስለዚህ ስትሪንግ እና ነምበርን አይደንቲፋይ ለማድረግ የምንጠቀምበት ዳታ ታይፕ የሚባል እንዳለ ነግሬያቸዋለሁ። ካላስታወስነው እና ካላወቅነው አዛት ታይፕ የማናውቀው ከሆነ አኖኒመስ ታይፕ እንደሚባል ነግሬያቸዋለሁ። አንደኛውን ታይፕ ወደ አንደኛው ታይፕ ለመቀየር ታይፕ ኮንቨርሽን የሚባል ነግሬያቸዋለሁ። የተለያዩ ቫሪያብሎችን ለመደመር፣ ለመቀነስ፣ ለማባዛት አለበለዚያም ደግሞ በሎጂካል ኦፕሬተር ኮኔክት ለማድረግ ከፈለግን ኦፕሬተሮች እንጠቀማለን። ኦፕሬተሮች የሚባሉት ለምሳሌ ሁለት ነገሮችን በኤንድ እና በኦር ወይም ደግሞ በኖት የምናገናኝ ከሆነ ሎጂካል ኦፕሬተር ይባላል። በመደመር፣ በመቀነስ፣ በማባዛት የምናገናኛቸው ከሆነ ደግሞ አርትሜቲክ ኦፕሬተር ይባላል ማለት ነው። ስለዚህ መጀመሪያ ምን አለን? የአንድ ቫሪያብል ዳታ ታይፕ አለን። ከዛ የቫሪያብል ኔም አለን ማለት ነው። ይሄ ቫሪያብል የሚባለው አንድ ኔም አለን ማለት ነው። ስለዚህ ለምሳሌ እንበልና ሁለት ቁጥሮችን ተቀብላችሁ ሰሙን አውጡ ብንባል ሶስት ቫሪያብል ያስፈልገናል። ምን የሚባል? ነምዋን የሚባል፣ ነምቱ የሚባል፣ ሶስተኛው ደግሞ ሰም የሚባል ማለት ነው። እነዚህ ሁለቱን ተቀብለን ሰሙን ዲስፕሌይ ለማድረግ እነዚህን ሁለቱን የሚያገናኝልን ማገናኛ ያስፈልገናል። ያ ማገናኛ ኦፕሬተር ይባላል። ቁጥሮች ስለሆኑ ቁጥሮችን የሚያገናኝልን ደግሞ አሪትሜቲክ ኦፕሬተር እየተባለ ይጠራል ብዬ ነግሬያቸዋለሁ። ቁጥሮችን ደግማችሁ ወይንም ደግሞ ኮሌክሽን ኦፍ ሪከርድስ ቢኖራችሁ ደግማችሁ ለማንበብ የምትጠቀሙበት ሉፕ እንደሚባል ገልጨላችኋለሁ። ሉፕ ማለት አንድን ነገር ደግሞ ማንበብ ማለት ነው። ስለዚህ ደግማችሁ ለማንበብ ወይንም ደግሞ እንበልና ከአንድ ቦታ ተነስታችሁ እዚህ ቦታ እስከምትደርሱ ድረስ ደግሞ መሄድ ማለት ነው። ለምሳሌ በአንድ የአትሌቲክስ ፊልድ ላይ ያለ ትራክ ምን አለው? ሉፕ አለው። አንድ ሰው ከመጀመሪያ ይጀምራል እስከ መጨረሻው ድረስ እስከሚደርስ ድረስ። ለምሳሌ አንድ ሰው 1200 ሜትር ርቀት ያለው ሩጫ ይሮጣል ከተባለ እና ሜዳው 400 ከሆነ ሶስት ጊዜ ይዞረዋል ማለት ነው። ስለዚህ ሶስት ጊዜ መዞር ሉፕ ይባላል ማለት ነው። ይሄ ሉፕ እየተባለ ይጠራል። ይህንን እንዴት ነው የምትሰሩት? ለተለያየ አፕሊኬሽን መስራት ትችላላችሁ። ለምሳሌ አሁን እንበልና አንድ ካምፓኒ ልክ እንደ መኪና ሞተር ረን የሚያደርግ እንደዚህ ሉፕ የሚያደርግ ነገር ስሩ ቢላችሁ የምትጠቀሙት ሉፕን ኮንሰፕቱ የሉፕ ኮንሰፕት ነው ማለት ነው። ይህንን ነግሬያቸዋለሁ። ሌላው ደግሞ ኮንዲሽናሊ ስራዎች እንዲሰሩ ያደርግልናል። ለምሳሌ አሁን በጣም ሲምፕል በሆነ መልኩ ዝናብ ሲጥልና ዝናብ ሳይጥል የምንለብሰው ልብስ ይለያያል። አንደርስታንድ? ስለዚህ ዛሬ ዝናብ ይጥላል ወይም አይጥልም ብሎ ቼክ የሚያደርገው ዌዘሩን አይቶ ነው። ዌዘሩ ከዚህ ዲግሪ በላይ ከሆነ፣ ፕሪሲፒቴሽኑ ከዚህ በላይ ከሆነ አይጥልም፣ ከዚህ በታች ደግሞ ከሆነ ይጥላል ብሎ ፕሪዲክት ያደርጋል።
ያ ማለት ኮንዲሽናል ነው ማለት ነው። ስለዚህ ኢፍ ብላችሁ ከዛ ፕሬሲፒቴሽኑ ከዚህ በላይ ከሆነ፣ ዌዘሩ ከዚህ በላይ ከሆነ፣ እንደገና ደግሞ የሚመጡት ፓራሜትሮች ማለት ነው እንደዚህ ከሆነ ይሄን አድርግ፣ አለበለዚያ ደግሞ ይሄን አድርግ ብላችሁ የምትናገሩበት ይሄ ኮንዲሽናል ኦፐሬተር እየተባለ ይጠራል ማለት ነው። ይህንን ቀላል በሆነ መልኩ ብነግራችሁ አንድን ቁጥር ተቀብላችሁ ኢቭን ነው ወይስ ኦድ ብላችሁ ቼክ ማድረግ ብትፈልጉ ኢቭን ነው ወይስ ኦድ ብላችሁ ቼክ የምታደርጉበት ይሄ ሜካኒዝም ምን እየተባለ ይጠራል ማለት ነው? ኮንዲሽናል ኦፐሬተር ይባላል ማለት ነው። ስለዚህ ቁጥሩ ለሁለት ተካፍሎ ቀሪው ዜሮ ከሆነ ኢቭን ነው ማለት ነው። ቀሪው ቁጥሩ ደግሞ ዜሮ ካልሆነ ኦድ ነው እያላችሁ ትናገራላችሁ ማለት ነው። ይህንን ነው ይህ አንደኛው ኦፕሽን ነው ማለት ነው። እንዲህ እያደረጋችሁ የምትናገሩበት ሜካኒዝም አላችሁ ማለት ነው። ይህንንም አንደርስታንድ እንድታደርጉ ያስፈልጋል ማለት ነው። ሌላው ኮሌክሽን የሚባል ነግሬያቸዋለሁ። ኮሌክሽን ማለት ምን ማለት ነው? ብዙ ስብስቦች ቢኖሯችሁ ዛሬ እንደውም እናያለን። ለምሳሌ አሁን የተማሪዎችን ብዙ ሪከርድ መቀበል ፈልጋችሁ ከዛ በኋላ ስማቸውን አንድ በአንድ ማውጣት ብትፈልጉ ያ ኮሌክሽን እየተባለ ይጠራል። በአሬ ወይም በሊስት ኤክስፕረስ ማድረግ እንደምንችል ተነጋግረናል። ባለፈው ሳምንት ምን ነበር ያየነው? ክላስ እና ፕሮፐርቲ ሜተድስ እና ፓራሜትር የሚባል አይተናል። እነዚህም ባለፈው ሳምንት ያየናቸው ናቸው። ክላስ ባለፈው እንደነገርኳችሁ ብሉፕሪንት ነው። አንድን ነገር ለመስራት ያ ብሉፕሪንት ክላስ እየተባለ ይጠራል ማለት ነው። ለምሳሌ ስቱደንት የሚባል አንድ ክላስ መፍጠር ብንል ምን እናደርጋለን? መጀመሪያ ስም ያስፈልገዋል ብያቸዋለሁ። ክላስ እንላለን። ማን መጀመሪያ ክላስ የሚባል ኪወርድ፣ ከዛ በኋላ ስሙ ያስፈልገናል ስቱደንት የሚል። ከዛ በኋላ አንድ ተማሪ ተማሪ ለመባል ምን ምንድን ነው የሚያስፈልገው ይባላል ማለት ነው። ከዛ በኋላ እዚህ ጋር ምን ታደርጋላቸው? ይነዋን መጀመሪያ ኢንትጀር የሆነ አይዲ ያስፈልገዋል አልኩት። ከዛ ስትሪንግ የሆነ ደግሞ ፈርስት ኔም ያስፈልገዋል አልኩት። ስትሪንግ የሆነ ደግሞ ላስት ኔም ያስፈልገዋል ብዬ እነዚህን ነገሮች ዲፋይን አደረግኳቸው። እነዚህ ዲፋይን የተደረጉት ፕሮፐርቲዎች ፕሮፐርቲ አትሪቢዩት ወይም ደግሞ ቫሪየብል እየተባሉ ይጠራሉ ማለት ነው። ይሄ ደግሞ ክላስ ይባላል ማለት ነው። ከዛ በኋላ እንበልና አብርሃም የሚባል አንድ ተማሪ ሲመጣ አብርሃም አይዲ ይሰጠዋል፣ ፈርስት ኔም ይሰጠዋል፣ ከዛ በኋላ ደግሞ ላስት ኔም ይሰጠዋል። አክሹ የሚባል ደግሞ ተማሪ ቢኖር አይዲ ይሰጠዋል፣ ፈርስት ኔም ላስት ኔም ይሰጠዋል ማለት ነው። ልክ እንደዚህ ፈርስት ኔም ላስት ኔም እና እነዚህን ፕሮፐርቲዎች አሳይን እያደረግን የምንሰራ ከሆነ based on this framework, based on this blueprint ነው ማለት ነው። ይሄ blueprint ምን እየተባለ ይጠራል? ክላስ ይባላል ማለት ነው። ክላስ ላይ ያሉ ጸባዮች ወይም ደግሞ ፕሮፐርቲዎች እነዚህ ምን ይባላሉ? ፕሮፐርቲስ እየተባሉ ይጠራሉ ማለት ነው። ይህንን በደንብ አንደርስታንድ የምታደርጉት በተማሪ በዳታቤዝ ኮንሰፕት ተማሪ ሪከርድን በተመለከተ ነው። የተማሪን ሪከርድ ሴፍ ታደርጋላችሁ ዳታቤዝ ውስጥ። የተማሪው ሪከርድ ተማሪ የሚለው ቴብል ክላስ ይባላል። የተባሊውን አይዲ ፈርስት ኔም ላስት ኔም የምትመዘግቡባቸው ኮለመኖች ፕሮፐርቲ ይባላሉ። እያንዳንዱ ኮለመን ኔም ዳታ ታይፕ እንዳለ ሁሉ እነዚህም ፕሮፐርቲዎች ዳታ ታይፕ አላቸው ማለት ነው። ከዛ በተጨማሪ ደግሞ ይሄ ስቱደንት የሚባለው ነገር ግሬድ ካልኩሌት ማድረግ አለበት ልትባሉ ትችላላችሁ። ኦር ደግሞ እንበልና ተማሪ አሁን አንተን ቢሰጠው ሪዋርድ ቢሰጠው ሪዋርድ ካልኩሌት የሚያደርግ ብትባሉ፣ እነዛ ደግሞ ስፔሲፊክ ስራ የሚሰሩ ግን በዚህ ስቱደንት በሚባለው ክላስ ውስጥ ያሉ ከሆኑ ስፔሲፊክ ስራ የሚሰራ ነገር ምን እየተባለ ይጠራል? ሜተድ እንደሚባል ነግሬያቸዋለሁ። ዛሬ ካልኩሌተራችንን በአንድ ሜተድ ተጠቅመን እንዴት እንደምንሰራ አሳያቸዋለሁ ማለት ነው። ይህንንም ላስት ዊክ ነው ያየ ነው። ስለዚህ ክላስ ማለት ብሉፕሪንት ማለት ነው። ክላሱን ቤዝ አድርገን አንድ ሌላ ነገር ከፈጠርን ለምሳሌ እንበልና ስቱደንት የሚባል ክላስ አለኝ። ስለዚህ አቤኔዘር የሚባል ተማሪ ከመዘገብኩኝ አቤኔዘር የሚለው ኦብጀክት ይባላል ማለት ነው። ኦኬ፣ ኦብጀክት ማለት የክላስ ኢንስታንስ ነው ማለት ነው። ክላሱን ቤዝድ አድርጎ የተሰራ ማለት ነው። ይህንን አንደርስታንድ ብታደርጉ ባለፈው ጊዜ እንደነገርኳችሁ በብሉፕሪንት እንደዚህ አንደርስታንድ ማድረግ ትችላላችሁ። ለምሳሌ አንድ ማፕ እንደዚህ ይሰራል። ይሄ ማፕ ተሰርቶ ይሄ ማለት ብሉፕሪንት ማለት ነው፣ ወይንም ደግሞ ካርታ ማለት ነው። ቤዝድ ኦን ዲስ ካርታ የተለያዩ ቤቶችን ዲቨሎፕ ማድረግ ትችላላችሁ። ተመልከቱ፣ ይህንን የሚመስሉ የተለያዩ ቤቶች ማለት ነው። ኦፍኮርስ አንድ አይነት አይመስሉም፣ ግን እንደዚህ የሚመስሉ ቤቶችን ፕሮዲውስ የምታደርጉ ከሆነ ይሄ ካርታው ብሉፕሪንት ይባላል። ይሄ ማለት ለኛ ክላስ እየተባለ ይጠራል ማለት ነው። ስለዚህ ስቱደንት የሚባል አንድ ቴብል አለን። ከዛ በኋላ አስቴር የምትባል አንድ አለችኝ፣ አበበ የሚባል ከበደ የሚባሉት እነዚህ ደግሞ ምን ይባላሉ? ኦብጀክትስ እየተባሉ ይጠራሉ ማለት ነው። ዴርፎር ክላስ እና ኦብጀክት ማለት ይሄ ነው። ኦብጀክት ማለት ኢንስታንስ ኦፍ ጊቭን ክላስ ማለት ነው። ክላስ ማለት ደግሞ ብሉፕሪንት ቱ ክሬት አን ኦብጀክት ማለት ነው። ይህንን አንደርስታንድ እንድታደርጉልኝ እፈልጋለሁ። ባለፈው እንደነገርኳችሁ ክላስ ሁሉ ምን አለው? ክላስ የሚባል ኪወርድ አለው። ከዛ በኋላ ደግሞ ኔም አለው። አያችሁት? ከዛስ ፕሮፐርቲዎች አሉት። ፕሮፐርቲ ፊልድ፣ ፕሮፐርቲ አትሪቢዩት ይባላል። ከዛ በኋላ እያንዳንዱ ክላስ ደግሞ ስፔሲፊክ ስራ የሚሰራ ሜተድ አለው ብዬ ነግሬያቸዋለሁ። ለምሳሌ ካልኩሌተርን ውሰዱ። ሁለት ቁጥሮችን የሚደምር ብትባሉ ምን ታደርጋላችሁ? ነማንን እና መምቱን የሚቀበል እና ሰም የሚባል ቫሪያብል ያለው ፕሮፐርቲ ዲፋይን ታደርጋላችሁ ማለት ነው። መጀመሪያ ስሙ ምን ይሆናል? ካልኩሌተር ይባላል። ካልኩሌተር የሚለው ክላስ ነው። አያችሁት?
ስለዚህ አበበች የምትባለዋ ሴት ሁለትና ሁለትን ታሳልፍለታለች፣ ሰሙን አራት ብሎ ያወጣላታል ማለት ነው። ዮሴፍ ደግሞ መጥቶ ሶስትና ሁለትን ሲጽፍ አምስት ብሎ ያወጣል። እነዚህ ዮሴፍና አበበች የሚያስገቧቸው ነገሮች ኦብጀክት ይባላሉ። የመጀመሪያ የተሰራው ካልኩሌተር ግን ምን እየተባለ ይጠራል? ክላስ እየተባለ ይጠራል ማለት ነው። ክላስ ማለት ይሄ ነው። ክላስ ማለት ብሉፕሪንት ነው። ዩ አንደርስታንድ? ናው ይሄንን ካልኩሌት እያደረገ የሚሰራልን ስራውን የሚሰራልን ኮምፖነንት ደግሞ የሚደምረው ማለት ነው። የሚደምረውን ኦኬ፣ የሚደምር የሚል አንድ ኮምፖነንት ብሰራ ሁለት ቁጥሮችን ይቀበልና ያወጣልኛል ማለት ነው። ይሄን በምን አንደርስታንድ ታደርጉታላችሁ መሰላችሁ? በወፍጮ ቤት ውሰዱና አንደርስታንድ አድርጉት። ወፍጮ ቤት ልክ እንደዚህ አድርገን ወፍጮ አክቹአሊ አም ኖት ጉድ ኢን ድሮዊንግ ግን ዱዝም ብላችሁ ስታስቡት ወፍጮ እንደ አይነት ስትራክቸር ነው ያለው። ወፍጮ ቤት ከላይ ቋት አለው። እዚህ ቋት ውስጥ ጤፍ ትጨምራላችሁ። ጤፍ ስትጨምሩ ጤፉን ፈሽቶ ዱቄት ብሎ የሚያወጣላችሁ እዚህ ጋር መፍጫ አለ። ይሄ መፍጫው ፕሮሰስ የሚያደርግላችሁ ነገር ሜተድ ይባላል ማለት ነው። አያችሁት? ሜተድ ይባላል። እዚህ ጋር የምታስገቧቸው ነገሮች ደግሞ ፕሮፐርቲ ወይም አትሪቢዩት ይባላሉ ማለት ነው። አያችሁት? ለምሳሌ ጤፍ ካስገባው የሚያወጣልኝ ዱቄት ነው፣ ግን በቆሎ ባስገባው የሚያወጣልኝ ዱቄት ነው። የሁለቱ ልዩነት ምንድነው? አንደኛው የጤፍ ዱቄት፣ ሌላው ደግሞ የበቆሎ ዱቄት ይሆናል ማለት ነው። ስለዚህ ያንን የሚለይልኝ ምንድነው? እዚህ ጋር የሚፈጨው ነገር ማለት ነው። ስለዚህ ይሄ የሚፈጨው ነገር ምን እየተባለ ይጠራል? ሜተድ ይባላል ማለት ነው። ይሄንን አንደርስታንድ ታደርጉ ፈልጋለሁ። ሜተድ ማለት አንድን ነገር ፕሮሰስ የሚያደርግላችሁ ማለት ነው። ሌላ አንድ ኤግዛምፕል ልስጣችሁ። ቤታችሁ ውስጥ የጁስ መፍጫ ማሽን ቢኖራችሁ የጁስ መፍጫ ማሽኑ ሜተድ ነው። ኦኬ፣ ኦሬንጅ ከጨመራችሁበት ኦሬንጅ ጁስ ያወጣል፣ ማንጎ ከጨመራችሁበት ማንጎ ጁስ ያወጣል። ስለዚህ ያ ሜተድ ምን እየተባለ ያ ምን እየተባለ ይጠራል? ሜተድ ወይም ፋንክሽን ይባላል ማለት ነው። ስፔሲፊክ ስራ ነው የሚሰራው ማለት ነው። አንደርስታንድ? ፓራሜትር ተቀብሎ የሆነ ስራ የሚሰራ ማለት ነው። ያን የሚሰራልን ነገር ሜተድ ይባላል ማለት ነው። ይሄንንም ባለፈው ለማየት ሞክረናል። ስለዚህ ክላስ የሚባላል። ሌላው ደግሞ እያንዳንዱ ክላስ ለምሳሌ እንበልና 10 ክላስ ቢኖራችሁ አንዱ ክላስ ሌላውን ክላስ እንዲጠቀመው ከፈለጋችሁ አክሰስ ሞዲፋየር ሴት ማድረግ ትችላላችሁ። አክሰስ ሞዲፋየሮች ፐብሊክ፣ ፕራይቬት፣ ፕሮቴክትድ እና ኢንተርናል ይባላሉ ብዬ ነግሬያቸዋለሁ። ዛሬ ፕሮቴክትድ እና ኢንተርናልን በደንብ እናያቸዋለን። ግን እነዚህ ምን ማለት ናቸው? ሌላ ክላስ ይህንን ክላስ እንዲጠቀመው ማድረግ ማለት ነው። ይሄ ማለት ምን ማለት ነው? ባለፈው ለመግለጽ እንደሞከርኩት አንድ ትልቅ አፕሊኬሽን ዲቨሎፕ እያደረጋችሁ ነው ብለን ለምሳሌ ስኩል ማኔጅመንት ሲስተም የሚባል ማለት ነው። አንድ ትምህርት ቤት ለመባል ምን ምን ያስፈልገዋል? ላይብረሪ ያስፈልገዋል፣ የተማሪ ሬጅስትሬሽን ያስፈልገዋል፣ ላብራቶሪ ያስፈልጉታል። አያችሁ? ስታፍ ማኔጅመንት ሲስተም ያስፈልገዋል። እዚህ ጋር መተን ደግሞ ሌሎች ኤክስ ዋይ ዚ የሚባሉ ካፍቴሪያ ካለው ካፍቴሪያ ማኔጅመንት ሲስተም ያስፈልገዋል። ስለዚህ እነዚህን ሁሉ ትራንስፖርቴሽን ካለው ትራንስፖርቴሽን ማኔጅመንት ሲስተም የሚባል አለው ማለት ነው። ይህንን ትልቅ ፕሮጀክት አያችሁት እንዴት እንደከፈልኩት ወደ 6 ትንንሽ ፕሮጀክቶች ተከፋፍለዋል ማለት ነው። እዚህ ጋር ሬጅስተር ሳደርግ ተማሪን እመዘግባለሁ። ላይብረሪ ላይ ስመጣ ደግሞ የተማሪውን የተመዘገበውን ተማሪ እንዲጠቀም ከፈለግኩኝ የተማሪውን ክላስ ፐብሊክ እለዋለሁ ማለት ነው። ካላልኩት ግን ይሄ መጠቀም አይችልም ማለት ነው። አያችሁት? የተለያየ ፕሮጀክት ከሆነ ማለት ነው። በአንድ ሶሉሽን ላይ ከሆኑ ደግሞ እንዴት እንደምንጠቀማቸው ኢንተርናልን እና ፕሮቴክተድን እነግራቸዋለሁ። ፕራይቬት ካደረጋችሁት ግን ምን ማለት ነው? ኢት ዊል ኖት ቢ ዩዝድ ባይ ኤኒ አዘር ክላስ አዘር ዛን ዛት ስፔሲፊክ ክላስ ማለት ነው። ከዛ ክላስ ውጭ ሌላ የማይጠቀመው ይሄ ፕራይቬት ይባላል ማለት ነው። እነዚህ ምን ይባላሉ? አክሰስ ሞዲፋየርስ ይባላሉ ማለት ነው። ፕሮቴክትድ የሚባለውን አንድ ጊዜ ልንገራችሁና ለምሳሌ አሁን እንበልና እዚህ ጋር አንድ ክላስ አላችሁ እንበልና ፐርሰን የሚባል አንድ ክላስ ቢኖረኝ ፐርሰን ምን ምን ፕሮፐርቲ ያለው ብባል ማንኛውም ሰው ለመባል ስም ያስፈልገዋል። ፈርስት ኔም ያስፈልገዋል፣ ላስት ኔም ያስፈልገዋል፣ ዴት ኦፍ በርዝ ያስፈልገዋል፣ እነዚህ ያስፈልጉት ጀንደር ያስፈልገዋል። አንድ ሰው ሲወለድ እነዚህን ሁሉ ያሟላል። ስለዚህ ማለት ከተወለደም በኋላ ፈርስት ኔም እና ላስት ኔም ስለሚሰጠው ማለት ነው። እነዚህን ያሟላል። ስለዚህ ስቱደንት የሚባል አንድ ክላስ ቢኖረኝ ስቱደንት እነዚህን ሁሉ ያሟላል ብዬ እንደገና ከምጽፍ ይልቅ ስቱደንት ማለት ፐርሰን ነው ብዬ ነግረውና እነዚህን ሁሉ ከመጻፍ ያግደኛል ማለት ነው። ያ ምን ይባላል? ኢንሄሪተንስ ይባላል። ዛሬ በደንብ ኤክስፕሌን አድርግላቸዋለሁ ምን ማለት ነው። ስቱደንት የሚባለው ከፐርሰን ከሚባለው ክላስ ቢሄቪየር ይወስዳል ብዬ እየነገርኩት ነው ማለት ነው። ዴርፎር ይህንን ክላስ ፕሮቴክትድ ካልኩት ምን ማለት ነው? ይሄ ክላስ ፕሮቴክትድ ከተባለ ቺልድረኖች ብቻ እንደ ስቱደንት አይነት ቺልድረን የሆኑ ቻይልድ የሆኑ ክላሶች ብቻ አክሰስ ያደርጉታል ማለት ነው። ኦኬ፣ ይሄ ፕሮቴክትድ እየተባለ ይጠራል ማለት ነው። ኢት ኢስ ፕሮቴክትድ ኤንድ አክሰሰብል ቱ ዲ ክላስ ዘ አዘር ክላስ ማለት ነው። ስለዚህም አንደኛው ኦፕሽን ነው ማለት ነው። ይህንንም አይተናል። ኢንተርናል የሚባለው ደግሞ ለምሳሌ እንበልና ይህን በሙሉ ፕሮጀክት አንድ ትልቅ ሶሉሽን ላይ ካደረግ ነው ይሄ ፕሮጀክት ሌላውን ይህን ፕሮጀክት እንደዚህ እርስ በርሳቸው ያሉትን በሙሉ አክሰስ እንዲደራረጉ ከፈለኩ፣ ሌላ ኤክስተርናል ፕሮጀክት ካለ ግን አክሰስ እንዳያደርጋቸው ከፈለኩኝ ኢንተርናል እለዋለሁ። ኢንተርናል ቱ ዲ አሴምብሊ ማለት ነው። ኢንተርናል ቱ ዛት ስፔሲፊክ ባውንደሪ ማለት ነው። ይህንን
በምን ምሳሌ ትወስዱታላችሁ መሰላችሁ? በጣም አንደርስታንድ ልታደርጉት ፈልጋለሁ። ለምሳሌ እንበልና አንድ የሾፒንግ ሴንተር ተከፈተ። ሾፒንግ ሴንተሩ ፐብሊክ ነው ቱ ኤቭሪባዲ። ኤቭሪባዲ ሄዶ አክሰስ ማድረግ ይችላል። ኤቭሪባዲ መጥቶ ሞዲፋይ ማድረግ ይችላል። ስለዚህ ይሄ ምን እየተባለ ይጠራል? ፐብሊክ ይባላል ማለት ነው። አያችሁ፣ ፐብሊክ የሚባለው ምንድን ነው? ኢት ኢዝ አክሰሰብል ቱ ዘ ፐብሊክ ማለት ነው። ኦኬ፣ ይሄ መጀመሪያው ነው። ሁለተኛው ነገር ደግሞ ምንድን ነው? የአንድ ሰው የግል ቤት ፕራይቬት ነው። አያችሁት? የአንድ ሰው የግል ቤት፣ አንድ ሰው እንበልና የግል ኦፊስ እንበለው፣ እንደውም በጣም ቀላል እንደሆነላችሁ፣ የአንድ ሰው የግል ኦፊስ ምንድን ነው ማለት ነው? ፕራይቬት ነው። ኢቭን ማለት ነው። ኢቭን አሁን ለምሳሌ እንበልና ይሄ ላይብረሪ ቢሆንም ላይብረሪ ውስጥ ሰምበዲ ኤቭሪባዲ መግባት ይችላል። እዛ ሰውዬ ኦፊስ ግን ከሰውዬ ውጭ መግባት አይችልም። ያንደርስታንድ? ይሄ ማለት ምን ማለት ነው? ይሄ ሰውዬ ኦፊስ ፕራይቬት ነው። አያችሁ? ይሄኛው ደግሞ ላይብረሪው ደግሞ ፐብሊክ ነው ቱ ኦል አዘር ፒፕል ማለት ነው። ለአግሮ እንምጣና አንድ ቤት ቢኖረን ዮሴፍ የሚባል የገዛው ቤት አለው። ከዛ ሶስት ልጆች ቢኖሩት እነዚህ ሶስት ልጆች የዮሴፍን ቤት አክሰስ ማድረግ ይችላሉ ማለት ምን ማለት ነው? ኢንሄሪት አድርገዋል ወይንም ደግሞ በውርስ ማግኘት ይችላሉ ማለት እኮ ነው። ያው ይሄ መቼም ለአበሾች የሚጠፋን አይደለም እና በውርስ አንድን ነገር ወርሶ፣ ስለዚህ እኔ አክሰስ አለኝ ማለት ልጆችም አክሰስ አላቸው ተብሎ ይገለጻል ማለት ነው። እንደዚህ የምንገልጽ ከሆነ ይሄ ምን እየተባለ ይጠራል? ፕሮቴክትድ ይባላል ማለት ነው። ኢንተርናልስ የሚባለው ምንድን ነው? ለምሳሌ እነዚህ ነገሮች በሙሉ ተመልከቱ፣ እዚህ ጋር ያሉት ነገሮች በሙሉ ዩኤስ ውስጥ ካሉና ተመልከቱ፣ ኢትዮጵያ የምትባል እዚህ አንድ ሀገር ብትኖር ኢትዮጵያ ከውጭ መጥታ አክሰስ እንዳታደርገው፣ ግን ዩኤስ ውስጥ ያለ ሰው በሙሉ አክሰስ እንዳደርገው ከተባለ ምንድን ነው ማለት ነው? ዊዝን ባውንደሪ ባውንድድ ሆኗል ማለት ነው። ይህንን በምን ተወስዱታላችሁ? ለምሳሌ ጌትድ የሆነ ኮሚኒቲ ብንመጣ አንድን ጌትድ የሆነ ኮሚኒቲን አክሰስ ሊያደርግ የሚችለው እዛ ጌትድ ኮሚኒቲ ውስጥ የሚኖር ሰው ብቻ ነው። ያ ማለት ምን ማለት ነው? ኢት ኢዝ ኢንተርናል ቱ ዛት ፐብሊክ ማለት ነው። አያችሁ፣ ይሄ ነው። ይሄም አንደኛው ኢንተርናል የምንለው ነው ማለት ነው። ስለዚህ አንድ ክላስ ፐብሊክ ከተባለ ኢት ካን ቢ አክሰስድ ባይ ኤኒባዲ ማለት ነው። ፕራይቬት ከተባለ ኢት ዊል ኖት ቢ አክሰስድ ባይ ኤኒባዲ ማለት ነው። ሌላው ደግሞ ይሄ ክላስ ፕሮቴክትድ ነው ካልን በችልድረን አክሰስ ማደረግ ይችላል። ኢንተርናል ነው ካልን ነው በአሴምብሊው ነው አክሰስ የምናደርገው ማለት ነው። ሰምታይምስ ይሄ ክላስ ማንም ክላስ ኢንሄሪት እንዳያደርገው እፈልጋለሁ፣ ማንም ክላስ ኢንሄሪት አያድርገው እንዲያደርግብኝ አልፈልግም ካላችሁ ሲልድ ማለት ትችላላችሁ። ክላሱን ስጽፉ ክላስ ብላችሁ ሲልድ ካላችሁት ያ ክላስ ኢንሄሪት አይደረግም ማለት ነው። ወደዛ ዲቴይል ውስጥ አንገባም፣ አድቫንስድ የሆነ ፕሮፐርቲ ስለሆነ ማለት ነው። ቅድም እንደነገርኳችሁ ፊልድ ማለት ፕሮፐርቲ ነው ብያቸዋለሁ፣ አትሪቢዩት ነው ብያቸዋለሁ። አትሴም ታይም ደግሞ ቫሪያብል እየተባለ ይጠራል ማለት ነው። ሌላው ኮንስትራክተር የሚባል የተወሰነ አይተናል ባለፈው ጊዜ። ኮንስትራክተር ማለት ምን ማለት ነው? ይህም በደንብ አንደርስታንድ ልታደርጉልኝ እፈልጋለሁ። ለምሳሌ እንበልና ስቱደንት የሚባል ክላስ ፈጥሬያለሁ። እዚህ ጋር መጣሁና ፈርስት ኔም አይ ላስት ኔም ኤጅ ምናምን የሚባል ፕሮፐርቲዎች ፈጠርኩለት ይህን ስቱደንት የሚባለውን። ከዛ አልማዝ የምትባል ሴት መመዝገብ ፈለግኩኝ። ስለዚህ ምን እለዋለሁ? ኦ ዩ ኖ ዋት አልማዝ ማለት አዲስ ተማሪ ነች እላታለሁ። ስለዚህ ስቱደንት የሚባል አንድ ክላስ አለኝ ስሙን ኤስ በለው ለውና ኢኳል ለውና ኒው ስቱደንት ልመዘግብ ነው እለዋለሁ። ዜን ኒው ስቱደንት ስትሉት ምን እያደረጋችሁ ነው ማለት ነው? ዩ አር ኮንስትራክቲንግ አ ኒው ስቱደንት ማለት ነው። ያ ምን ይባላል? ኮንስትራክተር ይባላል። ኒው ስቱደንት ብላችሁ የምትጠሩት ሜተድ፣ ይሄ ሜተድ ባዶ ሜተድ ምን እየተባለ ይጠራል? ኮንስትራክተር ይባላል ማለት ነው። ኮንስትራክተር ሁሉ ፐብሊክ፣ ፕራይቬት፣ ፕሮቴክትድ የሚባል አለው። ፕላስ ደ ሴም ክላስ ከክላስ ኔሙ ጋር ደ ሴም ኔም ነው ያለው። ለምሳሌ እዚህ ጋር ብንመጣ ማለት ነው፣ ተመልከቱ፣ ይሄ ክላሳችን ማይ ክላስ ነው የሚለው፣ ኮንስትራክተሩም ማይ ክላስ ነው የሚለው። ፐብሊክ ይባላል። አያችሁት? እንደዚህ አድርጋችሁ መስጠት ትችላላችሁ ማለት ነው። ይሄ ምንም አይነት ፓራሜትር የማይቀበል ከሆነ ዲፎልት ኮንስትራክተር እየተባለ ይጠራል ማለት ነው። ምን አልኳችሁ? ዲፎልት ኮንስትራክተር ይባላል ማለት ነው። ዴርፎር አንድ ክላስ ክላስ ኔም አለው፣ ክላስ የሚባል ኪወርድ አለው፣ ፐብሊክ፣ ፕራይቬት፣ ፕሮቴክትድ፣ ኢንተርናል የሚባሉ አክሰስ ሞዲፋየርስ አሉት፣ ፕሮፐርቲዎች አሉት፣ ከዛ በኋላ ደግሞ ኮንስትራክተር አለው፣ አሴም ታይም ደግሞ ሜቶዶች አሉት። ከዛ በተጨማሪ ደግሞ የተለያዩ ቫሪያብሎችን ዲፋይን ማድረግ እንችላለን ማለት ነው። ይሄ ነው እንግዲህ አንድን ክላስ የሚገልጽልን ማለት ነው። ማንኛውንም ክላስ ስትሰሩ ክላስ ኔሙን ከጀመራችሁ በኋላ በዚህ ብራኬት ትጀምራላችሁ፣ ስጨርሱ በዚህ ብራኬት ትጨርሳላችሁ ማለት ነው። ይህንን ስንሰራ ምን እናደርጋለን ማለት ነው? ክላስን ክሬት እናደርጋለን ብዬ ባለፈው ሳምንት አሳይቻችኋለሁ ማለት ነው። አሁን ከዛሬ አሁን ዛሬ የምናየው እንግዲህ እዚህ ጋር ነበር ያቆም ነው ማለት ነው አይደለም? ይህንን አይተን ማለት ነው። ከዚህ በኋላ ምንድን ነው የምናየው? ከኦብጀክት ኦሪየንትድ ፕሮግራሚንግ ከመጀመራችን በፊት እስኪ ካልኩሌተራችንን እናያትና እናንተ ለመስራት ሞክራችኋል፣ በጣም ደስ የሚል ነው። አንዳንዶቻችሁ ልካችሁልኛል። እኔ ደግሞ እስኪ ልስራውና እንዴት ማለት የተወሰኑትን ጀምሬላችሁ ማለት ነው። ከዛ በኋላ እናንተ ተቀጥሎታላችሁ። እንዴት ነው አፕሮች የምናደርገው በዚህ በነገርኳችሁ ሜካኒዝም መሰረት የሚለውን አብረን እናያለን ማለት ነው። ከኔ ጋር አብራችሁ